የተደናበርኩት እና እስቲ ከስቴት ስቴት እንኳን ሲሄድ በጣም በቃ በጣም ያስቸግረኝና ማለት የሚናገሩት እንግሊዘኛ አንደኛ በጣም ፈጣን ነው። አንገባሽ በደንብ እንትናትም ነው። እስቲ ከመፈተሻው ጀምሮ በጣም በቃ እንትን ስለሚሉ ምን እንደምና ምን አደረኩ ነው ፊት ለፊት ያለችው ልጅ መታረገው ማድረግ ጀምሩ። እሺ ጫማ ሲስታውልቅ አውልቃለሁ። እሺ ግን በቃ በደም ምክንያቱም የሚያወሩት ነገር ነው ያገባ ይፈጥናል በጣም ስለሚፈጥኑ ያገግም በቃና እቺ ሴት ካልተሳሳተች እኔ ማልተሳሳትም ብዬ ነው ማደርገው። አጠገብ ያለውን ሰው ነው የሚከተለው። ባጌ ጠፋብኝ እዚህ ላይ። እሺ እንጂና ባጌ ጠፍቶብኝ እንዴት ልጠይቅና ፊት ለፊት ያለችውን ሴትዮ ያው እንትቀመጣለች አበሻ የለምና ማይ ባጌጅ ቢጂ አሁን በጣም ፐርፌክትሊ እንትን አሚን ሻንጤ ጠፍቶብኛል ይሄ ነው መፈለግ ምን ነው የሚሆነው እንግሊዘኛ እንዴት ነው ማለት እሺ እሺ ገባሽ አላል እኮ ሞክራለሁ ግን you're good no yeah. really i'm not saying it ለማንተ ለማለት ሳት ግን በኔ ስናወራ የነበረብኝ you're good i'm good yes you are ግን ሻንጣዬ ጠፍቶብኛልና የት ነው ማረግ የሚለው ኬት ላምጣው። እሺ ከዛ ፊት ለፊት ያለች ማይ ባጌጅ ኢዝ ቢ ጠፋብኝ የምትለው አካል ጠፋች እና እሺ ጠፋብኝ እንዴ ልግለጽልህ ማይ ባጌጅ ኢዝ ዴድ አይ ባልዲ ደግሞ ሞተ ነው ሞተ ኦኬ ዩ ባጌጅ ኢዝ ትለኛለች ያ ማይ ባጌጅ በኢየሱስ በቃ በጣም እንትን አለኝ እና ደውልኩና እዛም ይጠብቀኛል ደውዬለት በእናት ማይ ባጌ ጠፍቶብኛልና ባጌ ጠፋብኝ የሚለውን በቃ አበድረኝ ስጠኝ እንዴት ነው የምለው ምናምን በቃ ልጁ ስቆ ስቆ ሰጠኝ በጣም በቃ ለራሴ በጣም እየሳት ያለኝና ፕሌን ውስጥም ቁጭ ብዬ አንዷ ፈረንጅ ዌር ዱ ዩ ካም ፍሮም ማም ትለኛለች እና ፍሮም ኢትዮጵያ ምናምን ብላ ስለ ኃይለ ስላሴ ታሪክ ንገረኝ ትለኛለች። እሺ አሲ ለዚያም ታሪኩን በደንብ ባላቆም ለዚያም በእንግሊዝኛ ሲቲዩን ሲየካ ኢትስ ኦኬ ኢትስ ኦኬ ምናምን ብዬሽ አለም በጣም ፈኒ ነው። ና ቋንቋ ላይ በጣም ትንሽ ያስቸግራል ማለት እስከ ጥያቄ ድረስ አንደኛ ፈረንጅ ብቻ ያለበት ቦታ ላይ በደንብ ላትግባብ ትችላለች። ግን ምንድነው ያው ስፔሻሊ ወደዚህ ለሚመጡ አገልግሎቶች ምለው ነገር ይሄን ነው ቋንቋ በደንብ ተፈቅ አድርገው ተፈቅ ያርገው ነው ካልሆነ ያስቸግራል ማለት እዛ ኢትዮጵያ ያለሽ ኮንፊደንስ ሁሉ እዚህ ስትመጪ ይወሰድብሻል። ምክንያቱም ቀስ ብሎ ያስቆጥሩሽ እንግሊዘኛው በጣም ስለሚያወሩ ዴንጀር ነው በጣም እና thank you josie thank you for being honest እንግዲህ ተመልካቾቻችን ከጆሲ ካሳ ጋር የነበረን ቃለ ምልልስ እንዳዝናናችሁ እንደተጠቀማችሁበት እንደተማራችሁበት ተስፋ እናደርጋለን። ጆሲን በግል ኢሜል ማድረግ ለምትፈልጉ ሰዎች josie_kasa@yahoo.com ኢሜል ብታደርጉት ይደርሳል። ለኔም ደግሞ riseandshine@yahoo.com ወይ facebook/riseandshine ኢሜል ብታደርጉኝ ይደርሰኛል። በመጨረሻ ያን ያረክልኝን የማረሳ የሚለውን ከዲቪዲዮ ላይ ስንጋብዛችኋለን። ሳምንት በሌላ ፕሮግራም እስክንገናኝ ድረስ መልካም ሳምንት።